ብዙ ጊዜ ጸልይልሃል ለኔ እኔ አንተን ሆሳና ላይ ልጅ ሆነ ያለ 12 አመት ልጅ ሆነ ገበያ ላይ ወንጌል ይዘ ሲተዘራ ኦራ ባሽ ካታራባራባ የዛሬ 12 አመት ገበያ ወንጌል ሲሰብክ ያየኸኝ ልጅ አሁንም እንደዚህ አድጎ ያው ወንጌል ሲሰራ ስታይ ደስ አይልም በጣም በጣም ትናንትናም በመሰዊያ ዛሬም በመሰዊያ ይላል እግዚአብሔር 3 አይነት በሽታ ካንተው ስነቅሎ ሲያወጣ ያለ ስንታልኩ 3 አንደኛ ሱካር ሁለተኛው ደም ግፊት እሺ 3ኛ ምግብ ይበላለው ማታ በቃ ሰላም አላገኝ ልክ እኔ ለሱ ስጸልይ 15 ሰዎች ኢሚዲየትሊ ፈውስ ስጋቸው ውስጥ ይገባል ምን እንደነበረ ሚያመ አሁን በቃ ምንም የለም ይሄ ነበር ያመመው አዎ ይያም ወገቤንና ጠጓራይ ነበር አየህ በጣም ያከሰኝ ነበር ስጋ አሁን የለም ውጣ ወደ ወንበሩ ላይ ቻው በልና ወደ ላይ ቻው ቻው እግዚአብሔር መስከረ እኔ ማየው ኢየሱስን ስለምትወጂ ነው ቸርች መጣሽ ወደ ውጭ ሁሉ ለመውጣት ሁኔታ ሁሉ እየከበደሽ ነው የነገሮች ክብደት ጫፍ ላይ ደርሰው ከቤት መውጣት ያስጠላል ታምንት ሙሉ አልወጣ ትራማሪድኩ አረክስም ብለሽ እየጨከሽ ያን ወሳኔ ጨካኔ እኔ ደግሞ ለክሳት መጣው አለኝ አሜን ይሄን አባት አንዴ ለጌታ ገንዘብ አያለ ቀባትም ይዞ የቆመ መልአክ አለ ምረጥ ብለው ይለኛል ጌታ በእናንተ ቤተሰብ ውስጥ ያለው መንፈስ መግደል የሚፈልገው አንተ ነው አንተ ራሱ ሳጣቅ እጅ እየሰጠ በቃ ልሞት ነው እንዴ አሁን የሚፈልገው ዋናው ችግር ፈጣሪው እሱ ነው እሱን ሊገለው ነው የሚፈልገው ድንገት የሚገደል መንፈስ አለና በእናንተ ቤተሰብ ውስጥ የናቴ ዘሩት እንደዛ ነው አንቺን ደግሞ የሚያስቸግርሽ ጭንገፋ መንፈስ አለ ከሪሌሽን ጋር በተገናኘ የተበላሸ ነገር አያለው አንድ አይደል ሁለቴ ሶስት ጊዜ ይጨነግፍብሻል በተለይ አንደኛው የተበላሸው ሪሌሽን ሁሉ ሰው አውቆ ቤተሰብ ጋር ደርሶ የሚባሉት ነገሮች ሁሉ ሆነው በጣም የሚያስጠላ ስብራት ነው ማየው ከዚህ የተነሳ በቤተሰብም በጓደኞችሽም በምን ሁሌ ተሸማቀቂያለሽ እግዚአብሔር 3 አይነት በሽታ ካንተው ስነቅሎ ሲያወጣ ያለው አሜን ስንታልኩ 3 ስንታልኩ 3 ስንታልኩ 3 3 በሽታ ካንተው ስነቅሎ ሲወጣ ነው ማየው አሜን አንደኛ ሱካር እሺ ሁለተኛው ደም ግፊት እሺ 3ኛ ምግብ ይበላለው ምግብ ማታ በቃ ሰላም አላገኝ ይሄ ነው እነተ 3ቱን በሽታ አለበት እነተ ለእግዚአብሔር ክብር አጨብጭቡለት ከቅድም ጀምሮ እዚ ሳወራ ቃል ሳካፍል በጣም ተባርካል ደስ ብሏል ይስ በጣም ዘመንን እግዚአብሔር ይባርክ አሜን እድሜ ይጨምርል አሜን እኔ ብዙ ጊዜ ጸልይልሃለሁ ለኔ እኔ አንተን ሆሳና ላይ ልጅ ሆነ ያቃል ልጅ ሆነ ታገኛል እውነቴን ነው 12 አመት ልጅ ሆነ ገበያ ላይ ወንጌል ይዘ ሲተዘራ ኦራ ባሽ ካታራባራባ ለጌታ ክብር አጨብጭቡለት እስቲ ባካችሁ ኤሊሊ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 
ሚገርም ነው የዛሬ 12 አመት ገበያ ወንጌል ሲሰብክ ያየኸኝ ልጅ አሁንም እንደዚህ አድጎ ያው ወንጌል ሲሰራ ስታይ ደስ አይል? በጣም በጣም ትላንትናም በመሰዊያ ዛሬም በመሰዊያ ላይ ለጌታ ክብር አጨብጭሙለት እስቲ ባካችሁ። እኔን ከልጅነቴ ጀምሮ እንዳበደ ሰው የሚያደርገኝ ቅባት መንፈስ ጸጋ እሳት ዛሬ ማታ ይግባባችሁ በኢየሱስ። ሚገርም ነው 3 በሽታ ነው ያለኝ ጌታ መንፈስ እሱም የተናገረው ስንት በሽታ ነው? 3 ልክ እኔ ለሱ ስጸልይ 15 ሰዎች ኢሚዲየትሊ ፈውስ ስጋቸው ውስጥ ይገባል። አሜን። ፈውስ ሰውነታቸው ውስጥ ይገባል። አሜን። ቆምልኝ። አሁን የሚያማችሁ ቦታ ላይ እጃችሁን ጫኑ። እናንተ ጫኑ። አሁን የሚያማችሁ ቦታ ላይ ሁላችሁ ልክ ለሱ ስጸልይ 15 ሰዎች አለኝ የእግዚአብሔር መንፈስ ሶስቱንም በሽታ እግዚአብሔር መንፈስ ካንተው ስነቅሎ ያወጣዋል። አሜን። ፈውስ ይሰጣሃል። አሜን። እድሜ ይጨምርልሃል። አሜን አሜን አሜን። በተለይ ይሄ የሱካሩ ህመም ብዙ ዋጋ አስከፍሏል። ኢየስ። አሁን መናገር ማልፈልጋቸው መዘርዘር ማልፈልጋቸው ብዙ አሰቃይቷል አንተን። ኢየስ። ኦራ ካላብራሳ ካትራዲያል ቬንታ ሮቦሻ ካትራዲያል ቬኒያ ማንታ በኢየሱስ ክርስቶስ ስም አዛለሁ። ከውስጡ ስኳር የደም ግፊት በሆድ ውስጥ ያለ ችግር ከዚህ ማይክሮ ሰከንድ ጀምሮ
እኔ ችግሩ ማየው ይሁን ሆዴ ላይ አይደለም ጨጓራ ላይ ነው yes አዎ ለጌታ መንፈሳቸው ብቻ አዎ እኔ ማየው ዛጋ ነው ምክንያቱም እግዚአብሔር መንፈስ ምንም አይሰተም እጄን ሳደርግ ጨጓራው ላይ ነው ችግሩ አለው ይለኝ እግዚአብሔር የነገራችሁን ከምንጩ ነቅሎ ያወጣላችኋል ምንጩ ዋናው ምንጩ ያለበት ቦታ ንገሩት እስቲ አጠገብ የችግሩን ምንጩን ጌታ ይነቅለዋል በሉ እስቲ ሃሌሉያ አሁን ታያላችሁ የትንቢቱ ቅባት ከዚህ በፊት አይታችሁ በማታቁት መልኩ በዚች ቤተ ክርስቲያን ላይ በኃይል እግዚአብሔር እሳቱን አቀጣጥለዋለሁ አለ በኃይል አነደዋለሁ አለ እግዚአብሔር አንተ ብቻ አይደለም የተቀቡ ልጆችን ከመካከለ ወጣት የሆኑ ልጆች አይናቸው የተከፈተ ልጆች ቅባቴን መንፈሴን አለ በእነርሱ ላይ አስቀምጣለሁ አለ ጌታ አንድ ሰው ጮሆ እኔ ነኝ አለ ዘሎ አሜን ይበልስ ሚት ይወላችሁ ለዚች ቤተ ክርስቲያን አገልጋዮች ተዘጋጁ አገልጋይ ተባለ በሙሉ የጸጋ ስጦታ ልክ እንደ ምንድነው ይሄ ሻሞ ተብሎ እንደሚበተነው ይሄ ከረሜላ እንደዚህ መንፈስ ቅዱስ ይበተና ይቻላል አሜን ጩና አሜን በልስ ሲበተን ግን ጋዲ አትሆንም ሸቀጣም አትሆንም የጸድቅ አገልጋይ ሆነ ተገለጥ ጩና አሜን በልስ እነግራለሁ ደግሜ ሸቀጣም አትሆንም ጩና አሜን በልስ ነጋዲ አትሆን በቃ ኢየሱስን ታስከብረዋለ ለሸቀጣምነት ማቀባቱ ባይመጣላችሁ ይሻላል ሄዳችሁ ሊስትሮ ብትሰሩ ይሻላል ኦቫራዚያ ካባ የጨከነ አሜን ይበልስ አጋ አጥበኛ ነው የሚያስፈልገው በቃ ጨካኝ ሆነ እስኪ አንድ ሰው አሜን ይበልስ አልሰርቅም የሚል አላምጣጣም የሚል በወንጌል በጸጋ ስጦታ አልሸቀጥም የሚል አንድ ሰው ጮሆ አሜን ይበልስ እንደኔ የሚተነብይ አይደለም እጥፍ እጥፍ የምትተነብዩ ጌታ ያስነሳቸዋል ግን ለውነት ከተጠቀማችሁት ኢየሱስ ይከብራል እኔም እንደ መንፈሳዊ አባት ደስ ይለኛል አሜን በሏ ናስ ሆራ ባካቴላ ፍራሳ ከዚህ ማይክሮ ሰከንድ ጀምሮ በሽታን ከውስጡ ነቀየዋለሁ አሜን ተነስ ተነስ ከላይ ሆለ ከ15ቱም ሰዎች ላይ ከዚህ ማይክሮ ሰከንድ ጀምሮ ውስጣቸው ያለውን በሽታን ነቀየዋለሁ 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 በኢየሱስ ቆምልኝ ይወላችሁ 15ቱ በመገለጥ ያየዋችሁ ናቸው በእምነት የተቀበላችሁ ብዙዎች መፈወስ ትችላላችሁ እስቲ አንድ ሰው 3 ጊዜ ኢየሱስ ይበል እስቲ ኢየሱስ ሁለት ኢየሱስ ሶስ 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 የሚያማችሁን ቦታ ቼክ አድርጉት አሁን ቀድም የነበረ አሁን ያለ ቼክ አድርጉት እስቲ መጀመሪያ የማችሁ የነበረ አሁን የህመሙ ቦታ ለቆ ነው የማየው ከእንግዲህ እንዳልኳችሁ ያመኑ ከ15ቱ በላይ እኔ በመገለጥ ያየውታን ነው 15 ብቻ እንጂ ሌሎች ብዙዎች ናቸው ቼክ አድርጉትና አሁን የተፈወሳችሁ እስቲ እጃችሁን አሳዩ መጀመሪያ ነበር ህመሙ አሁን የለ ኑ እስቲ ሮጥ በሉና ወደኔ 15ቱ ኑ እኔ ጋ የተፈወሳችሁ ኑ እዚህ ጋ እጄን እጭንና ፈውሳችሁን አጸናባችኋለሁ ቶሎ ሮጥ በሉልኝ 15 ሰዎች ቼክ አድርጉት ቼክ አድርጉት ሳይ ሳይ መንፈስ ቅዱስ ነኝ ነው አሳልፋት ሚገርም ነው እስቲ ለእግዚአብሔር መንፈስ ክብር አጨብጭቡለት ምን እንደነበረ የሚያመ እዚህ ጋር ነው የሚያመኝ ያው ስጋ ምናምንም ስበላ ዝም ብሎ ነው ቁጭ ምን አሁን እየተጸለየ ምን ተሰማ አሁን በቃ ምንም የለም ይሄ እዚህ ጋር ቦታው የለም ህመሙ መጀመሪያ ነበር ህመሙ አዎ ይያም የለም እስቲ ለጌታ ክብር አጨብጭቡለት ምን ነበር እግሬ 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 ነበር የሚያመ አሁን አለ ወይ አሁን የለም እስቲ ዘለል ዘለል እሺ እኔ ወደም ምን እንደ ጮጋራ ነገር ነበር አሁን የለም አሁን ሲጸለይ የለም የለም እስቲ ለጌታ ክብር አንቺ ወከቢንና ጠጓራይ ነበር አብየ በጣም ያከሰይ ነበር ስጋ አሁን የለም ለእግዚአብሔር ክብር አጨብጭቡለት እስቲ በኢየሱስ ክርስቶስም ፈውሳችሁ የጸና ይሁን ፈውሳችሁ የጸና ይሁን ፈውሳችሁ የጸና ይሁን ቁጭ በሉ ጌታ ይባርካችሁ አባቶ ይጸልያለሁ ከዚህ ቀን ጀምሮ የህይወታቸው ታሪክ የሚቀየር ያንተ እሳት ያንተ በረከት ያንተ ቅባት እቤታቸው በኢየሱስ ስም ገባ በኢየሱስ ስም ገባ በኢየሱስ ስም ገባ በኢየሱስ ስም ሲሶስ ጊዜ እሳት በሉ እስቲ ሁለት ሶስ ናስቲኩ ወንድም የሰማይ ነው
እግዚአብሔር የመንፈስን ጉብኝት ይሰጣል። አሜን። እግዚአብሔር የልብን ራብ፣ የልብን ጥማት፣ የውስጥን ጩኸት ዞርክ ዞርክ ተተነበየ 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 ምንድን ነው? ወይ ለገለት ወይ ለሞት ነው። ከሁለት አንድ ነው ያንተ ጥያቄ። ተጠብቀው ነበር ብዙ አመት። ይሄን ቀስ ተጠብቀው ነበር ባንተ ብዙ አመት። እንድጸልይልህ ከ14 አመት በፊት አለ ይሄ ሰው በስጋዩን አለ ጳውሎስ ግራ ገብቶታል። በመንፈሱን አላቀም ግን አለ ወደ ሰማይ ሄዷል። በመንፈሱን አላቀም በስጋዩን አላቀም። ለአንድ ሰው እግዚአብሔር ጉብኝት ይሰጣዋል በኢየሱስ። አሜን። እስቲ አንድ ሰው ጮሆ አሜን ይበል። እስቲ አሜን። እስቲ እጎበኛለሁ በለው። እስቲ ወንድሜ እግዚአብሔር አምላክ የሰማያዊ የሆነ ጉብኝት ወደ አንተ ህይወት ሲያመጣ ነው የማየው። ለብዙ ጊዜ የተራብከው ለብዙ ጊዜ የተጠማኸው የእግዚአብሔር ነገር ወደ አንተ እጅ ሲገባ ያለው። አሜን። ከጥቂት ጊዜያቶች በኋላ እግዚአብሔር አየሩ ላይ ከሚያስነሳቸው ሰዎች አንዱ አድርጎ እግዚአብሔር ያስነሳዋል። አሜን አሜን። እስቲ አሁንማ ጌታ ሆይ በቃኝ በል። እስቲ አሁንማ ጌታ ሆይ በቃኝ። የሚገርማችሁ እኔ ልብ ውስጥ ያለው ነው የእግዚአብሔር መንፈስ የሚያሳይ። ልብ ውስጥ ያለው ራብ፣ ልብ ውስጥ ያለው ጥማት፣ ጌታ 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 ክብርህን አሳየኝ፣ ኃይልህን አሳየኝ። እስቲ ሁለት እጆቻችሁን ከፍ አድርጉ። አባት ሆይ በሉ። እስቲ ጮክ በሉና አባት ሆይ በሉ። እስቲ ካስነሳኸኝ አይቀር በሉ። እስቲ የጽድቅ አገልጋይ አድርገህ አስነሳኝ በሉ። እስቲ ከእውነተኞቹ መካከል አንዱ አድርገኝ በሉ። እስቲ አንድ ሰው ጮሆ አሜን ይበል። እስቲ እግዚአብሔር የሰማይን ጉብኝት እሰጠዋለሁ የሚል ድምፅ ነው የምሰማው። አሜን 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 አሜን። ሁለንተናን ለውጦ እግዚአብሔር ያመጣል ማለት ነው። አሜን አሜን። እስቲ አይኖቼን ተመልከት። አባቶ ይጸልያለሁ ከዚህ ቀን ጀምሮ እውነተኛ የሆነ መጎናጸፊያ በህይወቱ ላይ ይውደቀበት። አሜን። ኢየሱስ አይኖቹ ይከፈቱ፣ ጆሮቹ ይከፈቱ። ባልተለመደ ኃይልና ክብር በመድረቱ ላይ ይገለጥ። የክርስቶስን ወንጌል ይዞ ይገለጥ። ለጌታ ክብር አጀብጀውለት። ተነስተ ፓስተር በጌታ በኢየሱስም ከእግዚአብሔር ያልሆነ ፊት ላይ የተቆፈረን ጉድጓድ ደፈንኩት። አሜን። ዘርጉጆቻችሁ ሊትራሊ ማየው ከእግዚአብሔር ያልሆነ የተቆፈረ የሞት ጉድጓድ በኢየሱስም አያገኘህም፣ አትገባበትም። አሜን። ኢየሱስም ሰብረዋለሁ። አንተ ናና እስቲ ሮጥ ብለህ ከዚህ ቀን ጀምሮ የሰማይ ነው ሙሉ በሙሉ ያንተ ምዕራፍ ሲከፈት ነው ማየው። የሰማ ነው ይሄ ቁልፍ ብሎ የተዘጋ ምዕራፍ ወለል ብሎ ሲከፈት ነው ማየው። አሜን አሜን አሜን። ወለል ብሎ ሲከፈት አሜን። እንዲህ ቁልፍልፍ ብሎ ጭልም ብሎ የተዘጋ ነገር አሜን ሲከፈት ነው ማየው። አሜን። ለመሰለ ና ያልኩ በጣም የጌታን ድምጽ ተርባየው። አሜን። አንተ ተጠምተ እውነት ነው እንደ እግዚአብሔር መልእክት እንዲናገረ በጣም ተጠምታየው። እውነት ነው። ዝም ብሎ ነው ቁጭ ያለው ግን አየው ልቡን። እውነት ነው። በቃ ፈልጌ ነው የመጣሁት። ፈልጌ ነው የመጣሁት። ስራ ቢዚ ያረገኝ ትቼ ነው የመጣሁት። ሳይ እንኳን መጣ ወለል ብሎ ተከፈተ። በቃ አሜን። ነገር ከዚህ ቀን ጀምሮ ወለል። አሜን። ተከፈተ ብሎ ተከፈተ። አሜን። አንዳንድ የሚያስቸግር ህይወት ላይ ተጣብቆ ያለ ነገር አለ ልክ እሱ ተነቅሎ ሲወጣ ነው ማለት። አሜን አሜን። የጌታ ብርሃን ወደ አንተ እየሄደ ነው ማለት። አደገኛ የትንቢት ቅባት መጥቷል ጉባኤው ሳከ። እስቲ አንድ ሰው አሜን ይበል። እስቲ በኢየሱስ ክርስቶስ ስም የጌታ ብርሃን ይዘት ይሄዳል። ጨለማ እዚህ ያራግፈ ትወጣለሽ። አሜን። ለቤተሰብ ሁሉ አንተ ብርሃን ትሆናለህ። አሜን። እስቲ ለትውልዴ በል። እስቲ ለትውልዴ መፍትሄ ይሆናለሁ በል። መፍትሄ ይሆናለሁ። አሜን አሜን። ለማን ለዘላለም ከላዩ ላይ ሰብር ያለው የጌታ ብርሃን ውስጡ ይግባ። አሜን። ለጌታ ክብር አጨብጭቡለት። ተነሽስ ነይ።
የሚከተለኝ በእስቲ የሚከተለኝ በኢየሱስ በኢየሱስ ዛሬ ዛሬ ይቆረጣል ይቆረጣል አሜን ከዚህ በኋላ በእስቲ ከዚህ በኋላ ነገሬ ነገሬ አይጨነግፍም አይጨነግፍም አሜን አሜን ናይስ ፍሬን የሚከለክል ነገራችሁን የሚያጨናግፍ መንፈስ ላይ የእግዚአብሔር መንፈስ ዘመቻም ይወጣበት ጊዜ ነው አሜን እስቲ አንድ ሰው አሜን ይበል እስቲ እስቲ የኔ ነገር በል እስቲ ያፈራል በል እስቲ ይኸውልሽ ሁሉ በቃ ሲከተልሽ ነው ማየው ከጀርባሽ የፋሚሊ መርገም እየሰማሽ ነው አዎ ሁሉ ምንም ነገር ጀምር ይበላጭ እውነት ነው ምንም ጀምረሽ እስከዛሬ ጨርሰሽ አጣቂ ነው እውነት ነው እውነት ነው እግዚአብሔር ሰው በኢየሱስም ቆርጨዋለሁ አሜን እስቲ አንድ ሰው ኢየሱስ ይበል እስቲ ድገሙና ኢየሱስ በል እስቲ አሁንም በኃይል ኢየሱስ በል እስቲ ነጨለ በስከው ልጅ አው ቁም አው በቃ ውጣ ወደ ወንበሩ ላይ እስቲ ቻው በልና ወደ ላይ ወጣ ቻው ቻው ከዛሬ ጀምሮ በልስ ከዛሬ ጀምሮ ሰይጣንም ሰይጣንም ሰውም ሰውም ሸለቆውስት ሸለቆውስት አያገኙኝም አያገኙኝም ወደ ከፍታ ወደ ከፍታ ወጥቻለሁ ወጥቻለሁ አልወርድም በልስ አልወርድም ሃሌሉያ አሜን አልወርድም በኢየሱስ ክርስቶስ ስም መንገድ ላይ የቆሙ በሶስት ሰዎች የተመከረብን ምክር በጌታ በኢየሱስም አፍርሻለሁ አሜን አሜን የሆነ ክርክር ነው ማየው እነሱ ክርክር ታካለ ሁሌ ይነገረኛል እግዚአብሔር ሰው ሁሌ በእግዚአብሔር ሰዎች ይነገረኛል እንዴ ነው የሚነገረን ያው መንገድ ላይ ናቸው ብዙ ሰዎች የተሰራብ ነገር አለ ይባላል ብዙ ጊዜ ነግረውሃል ብዙ ጊዜ በቃ ዛሬ መጨረሻም ይነሳበት ካለ አሜን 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 ሶስት ሰዎች ነው ማየው መንገዱን ሁሉ ቁልፍልፍ አርገው እንደመረብ ዘግተውት ነው ማየው ዛሬ ነው እዚህ ቤት የመጣው ዛሬ ሁለተኛ ቀን ነው ሁለተኛ ቀን ነው የዛሬ ሳምንት መጥቼ ነበር አዎ የዛሬ ሳምንት መጥተ ነበር አዎ ይሁን መንገድ ላይ ያሉ ተነስተዋል አሜን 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 ብዙ ጊዜ ይሁን ምልክቱን ልንገር ትልቅ የሆነ ነገር ወደ አንተ ይመጣና ለትይዘው ስትል ግን ይበላሻል እነሱ ምክንያቱም ምን እንደሆነ ግን አታቀው እነሱ ነው እነሱ ነው ጨርሻላቅም ነገሮችን ያንተ ደሞ ትልቁ ችግር ምን አይነት ችግር መሰለ አንተ ልክ እንደኔ ሁሉ ሰው ታምናለ እነሱ ነው ሁሉንም ሰው ታምናለ በዚህ ነው የምታወቀው ያመንከ በዚህ ነው የምታወቀው በዚህ ነው የምትታወቀው ለእግዚአብሔር ክብር አጨብጭቡ እስቲ ሚገርም ነው እግዚአብሔር መንፈስ ምን አለ ሁሉንም ሰው ያምናል አለ ያመንካቸው ሰዎች ናቸው ነገርን የሚያበላሹ ደግሞ እነሱ ነው ናና ሮጣና ናና ናና ሮጣ ቶሎ የሮጥከና ከዛሬ ቀን ጀምሮ መንገድ ላይ ያለውን ሰይጣን በል ሰዎች በል እግዚአብሔር አንሰጨዋለሁ አለ ነገርን በሙሉ እግዚአብሔር ሲከፍተው ነው ማየው ኢየሱስ ክርስቶስም እግዚአብሔር እሳት እግዚአብሔር በረከት ብዙ ጊዜ ለአንተ የሚነገረ ትንቢት ታገለግላለ ጌታ በኃይል ይባርካል ነው የምትባለው አሁን ሰዓቱ ደርሷል ኢየሱስ እጅህን አስገባው ለጌታ ክብር አጨብጭቡለት ገንዘብ ያለው ገንዘቡን ከጌታ ነው መልአክ ነው ይዞ ያለው ሰይጣን አይደለም ያዘው ገንዘብ ይዞ ቆሞ ያለው ቅባትም ይዞ የቆመ መልአክ ያለው ምረጥ ብለው ይለኛል ጌታ ከልብ ነው ማለት ያለው እውነት ነው ከልብ ቅባት ከቅባት በላይ ምን አለ ገንዘብ ያመጣል እኮ ቅባት በራሱ ማዘጋራ ማዘጋራ አሜን ከልብ ነው ዳግሻ በጣም ከልብ ነው በጣም 100% ቅባት ምን ያመጣል ገንዘብ ያመጣል በጽድቅ በኩል አዎ ሶርሱ ነው ሶርሱ እኮ ነው ዞማሪያ ባላባ ምንጩ ነው ሃሌሉያ ከዛሬ 17 አመት ምናምን ነው ምናምን አንድ መጽሐፍ አነበብኩና ምን ይላል ማለት prayer is the source of grace grace is the source of prosperity ይላል ጸሎት ይላል ጸሎት የጸጋ ወይንም የቅባት ምንጭ ነው ጸጋ ደግሞ የብልጽግና ምንጭ ነው ይላል አሜን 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 ያዝ ኢየሱስም ይሄው እግዚአብሔር ቅባትን መርቷል ቅባትን አስተረደ እቤቱ ከዚህ ቀን ጀምሮ የማይቆም ቅባት የማይቆም በረከት አሜን ያዝ ያንተን ጸሎት ሮሚኛ ብቻ እንዴት ደስ ባለኝ ጎፍታኮ ይያለ በቃ ያለቀሰ መቼ ነው ግን እኔ ግዜ ነው የሱ ጥያቄ
እስቲ እኔ ነኝ አሁን በልስ አሁን እነሳ በልስ ቆቆቆ ከተረጋጋ ቆይ እዛ ቁጭ በል እኔ ማየው በራይ ማየው ቁጭ በል እዛ ቆይ ልክ እኔ እንደማየው ታደርጋለሽ አሁን በልስ አሁን ሰይጣን ሰው ፍጥረት ሁሉ ይያየ ፍጥረት ሁሉ ይያየ ለነሳ ይነሳ ጊዜ ሰዓቴ ደረሰ ጌታ መስከረ ዞር ስል ትልቅ የግርግዳ ሰዓት ከጀርባው አየው አሜን ትልቅ የግርግዳ ሰዓት ከጀርባው አየው አሜን እግዚአብሔር ሱማታ ናውዴ አመመኝና አንድ ሰሞን ናውዴ ጸልይልኝ አልኩ ዛጋና ቆይ ቆይ ከመቀጠለ በፊት አንድ ጊዜ ቆይ መልእክቴን ልጨርስና ተቀጥላለሁ አሜን በእናንተ ቤተሰብ ውስጥ ያለው መንፈስ መግደል የሚፈልገው አንተን ነው እየሰማኝ ነው አንተ ራሱ ሳጣቅ እጅ እየሰጠ በቃ ለሞት ነው እንዴ ለሞት ነው እንዴ ለሞት ነው እንዴ እነቱ ነው ታቃላችሁ የሚፈልገው መንፈሱ ብዙዎችን በልቷል እኮ ከዚህ በፊት ብዙዎችን ገልሏል አሁን የሚፈልገው ዋናው ችግር ፈጣሪው እሱ ነው እሱን ሊገለው ነው የሚፈልገው ግን እሱ ላይ ያለው መንፈስ ይገላል እንጂ አይሞትም አሜን ሰይጣንን ይገለዋል እንጂ በሰይጣን እሱ አይሞትም አሜን ጩና አሜን በልባከስ አሜን ቀጥልልኝ እሺ ኮኔክት አርጓል እሱ ወገቤን አመኛልና ወደ ጸልይል አልኩ እንዴ አንተ የይፎስ አገልጋይ ሆነ እንደ እኔ ጋር ትመጣለህ አለኝ ከዛ ጸልይልኝ አልኩ ጸልይልኝና ዳሪት ወደ አዋሳ አርኩ ታቡር ተራራ ከዛ ለጸሎት ለጸሎት እሺ ከዛ እየጸለኩና ማታ ነው በህልሜ እዛ ጋር እየጸለኩ ማታ በህልሜ የኛ ኪላ የዛ የነቀምቴ ቤታችን ላይ ኪላ ላይ እኔና ወንድሜ እንቆማልና ከወንድሜ ጋርም አንድ ሴት ቆማለች ከዛ ኢባቡ ኪላ ላይ ወደኔ ያያኛል ከዛ እጄ ላይ ምን ይመለም የወንድሜና ያቺ ቆመች እጅ ላይ ገጀራ አለ ከዛ እኔ ገጀራ አለኝና ና ወዴ ገጀራ ሰጠኝ ማታ በህልሜ እና እኔን አትመታም ይለኛል ከዛ ወሰርኩና እኔስ መታ ሲል አመልጦ የእግሬ የወንድሜ እግር ስል ገባ እዛው እንደዚህ ሲያደርጎ አላገኘውምና አፈሩስ ገባ እዛ ያኛን አንስቼው እጆ ቀጠቅጨ ገደለ አፈሩስ ተገባውን አገኘው አገኘው ለጌታ ክብር አጨብጭ ባይብሉን ያዝና ጊዜ ደርሷል እነሳለሁ በልስቲ ጊዜ ደርሷል እነሳለሁ ፓናኮስ ወሽቀባስ ይወላችሁ ዛሬ ቀባቱን እናንተ ላይ አስተላልፈ ያለው ጩና አሜን በልስቲ ሳላ ቫሪያ ማንታ አንቺ ልጅ መልእክት ነግሬሻለሁ እንዴ እ ባንቺ ላይ ወጣ ክፉ መንፈስ አዋጅ ነው ማየው በኢየሱስም ነይ ነይ ቤተሰቦችሽን ብዙ የበላ በሞት ድንገት የሚገድል መንፈስ አለና እናንተ ፋሚሊ ውስጥ እየሰማሽ ነው አዎ ታቂያለሽ ስለዚህ ኤን ኬዝ ድንገት የሚገድል መንፈስ አለ አዎ ታቂያለሽ ወይ አዎ ድንገት ሳይታሰባል አይደል የሚሞቱ ሰዎች እንደዛ አይነት መንፈስ አለ አንቺ ላይ ያ መንፈስ አዋጅ ወጥቶ ነው በኢየሱስም አፍርሽዋለሁ አሜን አት ኢን ጂሰስ ኔም ገና መኖር አለብሽ ለሷ ብቻ አይደል እንደዚህ አይነት መንፈስ የሚከታተላችሁ ወጋት ወኢየሱስ አሜን ወጋት ወኢየሱስ ድንገት መኖር ሲገባቸው እድሜያቸው ሳይልቅ የሚሞቱ ሰዎች ነው ማየው በእናንተ ቤት ሰምሶ የእናቴ ዘሮች እንደዛ ድንገት ነው የሚሞቱት እናትሽ የት ነው ያለችው አሳሳ ወደ አርሲ እሷን ራሱ ያመማት ነው ያለው ያማታ ለመም ላንቺ አሁን እጸልያለሁ እሷን ባለችበት ቦታ ትፈወሳለች አሜን አሜን የት ነው ያለሽው አሳሳ ነው ያለሽው አሳሳ የፈውስ መንፈስ ልከናል በኢየሱስ አሜን በኢየሱስም ልከናል አሜን አልሞትም በይስቲ አልሞትም ገና ኖራለሁ በይስቲ ገና ይኖራለሁ አላገባሽም አዎ ገና ታገበለሽ ገና ተወልጃለሽ አሜን አንቺን ደሞ የሚያስቸግርሽ ጭንገፋ መንፈስ አለ እየሰማሽ ነው ከሪሌሽን ጋር በተገናኘ የተበላሸ ነገር አያለው አንድ አይደለም ሁለቴ ሶስት ጊዜ ይጨነግፈብሻል እኔ አክሻለሁ እኔ እት አይዞሽ እግዚአብሔር ዛሬ ደርሶልሻል በተለይ አንደኛው የተበላሸው ሪሌሽን ሁሉ ሰው አውቆ ቤተሰብ ጋር ደርሶ የሚባሉት ነገሮች ሁሉ ሆነው በጣም የሚያስጠላ ስብራት ነው ማየው ድንገት በማታቂው ነገሮች ተበላሹ ማለት ነው ከዚህ የተነሳ በቤተሰብም በጓደኞችሽም በምን ሁሌ ተሸማቀቂያለሽ እግዚአብሔር አለኝ ልጄን እከሳታለሁ አለኝ ታያለሽ
ለጌታ ክብር አጨብጭቡለት። እስ የነገራችሁን ኬዝ እግዚአብሔር አየ ማለት ችግሩ ተፈታ ማለት ነው። አይዞሽ እሺ ነይ ነይ ያለባት ኬዝ እንዳይመስላችሁ። አሁን መንፈሱ ራሱ የሚፈልገው ድንገት ሊገላት ከመኪና አደጋ እግዚአብሔር አትርፎሻል። አሜን። አትርፎሽ ነበር ከዚህ በፊት ከመኪና አደጋ። ያ ብቻ አይደለም ታመሽ ለትሞቺ ጫፍ ደርሽ ነበር። በጣም ብዙ ጊዜ ተማማሉ። በተለይ ቤተሰብ ጋር ከሄድኩ በቃ አንተ ብዙ ጊዜ አምኑ። እዚህ መንፈስ ነው ሰብረው ያለው። አሜን። በኢየሱስ ስም ከለዋለ የተሰበረ ይሁን። እግዚአብሔር ቅባት ወርሷል ይለፍ። ከፈር ጉስቲ ሁለት እጆቻችሁ ከፈር ጉቾቻችሁ በኢየሱስ ስም እዚህ እጃችሁ ላይ ቅባት አስገብቻለሁ። በረከት አስገብቻለሁ። ይሄ ቅባት በሚያርፍበት ሰው ሁሉ ላይ አባቶ ይጸልያለሁ። የጽድቅ መንፈስ፣ የጽድቅ ቅባት፣ እውነተኛ የጽድቅ መንፈስ እቤታቸው ይግባ፣ እቤታቸው ይግባ፣ እቤታቸው ይግባ። ብራባዛ ጋቫራ ለባራ ለባዘ ጌቮትራ ኑስቲ ባልና ሚስቶች ኑ ኑ ኑ ኑ ክሮዶ ጎቦ ጆሎ ቦጎ ዶሎ ቮረቦ ሳካትራ ዲያ ላቫንታ ሮሻራ ለባራ ለባራ ለባዲያ ተያይዙ ውስጥ እጅ ለእጆቻቸው ኮዛ ካቫራ ባካቫ ዣራ ለባራ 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 ለባስ የሚገርም ነገር ክፈቱ ቋይ ናቸው። አንድ ነገር ልጠይቅ፣ ካንተ በላይ መንፈሳዊ ነገር ላይ ጭካኔ እሷ ትበልጣለች። በጣም በጣም ትበልጣለች። መስክር። በጣም ዘርሰው እኔ በመንፈሳዊ በጣም ጨካኝ ናት እሷ። በጣም በጣም ብዙ መንገድህን ጌታ በሷ በኩል ሆኖ አስተካክሎታል። በጣም ባልና ሚስት ብቻ ሳይሆን አንዱ ለአንዱ ነብይ ናቸው። በጣም አንተ እሺ ደክም እሷ ታበርተኛለች። አዎ ፕሮፌሲት ነግረኛለች። አዎ እሷ ጌታ በሷ ሆኖ ብዙ ነገርን ሲያስተካክል ያየው ብዙ ነገሮች። እግዚአብሔር በል ውስጥ በል ሁለታቸው እግዚአብሔር በል ውስጥ እግዚአብሔር ምንጩን ያፈልቀልናል ያፈልቀልናል። የሰማዩንም በል ውስጥ የሰማዩን የምድሩን በል ውስጥ የምድሩ ሁለቱም ይፈልቃል በል ውስጥ ሁለቱም ይፈልቃል። አዎ ኢየሱስ ሳት ሳት ከዚህ ቀን ጀምሮ አገልግሎታቸውን ትዳራቸው ኑሯቸው ዘመናቸው ባረኳቸው በኢየሱስ ነገራቸውን ሁሉ አስለቀቁ በኢየሱስ ሰማያት ይከፈቱላቸው ፋይናንስ ይለቀቅላቸው ሰፖርት የሚያደርጓቸው እጆች ይዘርጉላቸው። ኮሮባሳ እስቲ አንድ ሰው ኢየሱስ ይበል እስቲ ናስቲ ይወለ። አሁን በራይ ማየውን ልንገር፣ ብዙ ክብር ገንዘብና ወንበር የሚመስል ነገር ያለበት እና ክብር የሚመስል ምንም አሁን እኮ የለም እኮ አንተ እውነት ነው ምንም እኮ የለም አንተ አሁን አንተ ነህ ያለው ለራሱ እውነት ነው። ገንዘብ የሚመስል ክብር የሚመስል ተዘጋጅቶ እግዚአብሔር አምላክ ምስክሬ ነው ማለት ያንተ ጋር ግን ማየው ያዘጋጀው ኢቭል ነው ዴቪል ነው። አንደኛው ክብር የሚመስል ትልቅ ደግሞ የአገልግሎት መንገድ ተዘጋጅቶልህ ደግሞ አየው። አሜን። ምረጥ በለው አለኝ ጌታ። አንተ ጋር የሚያምር የአገልግሎት መንገድ አየው። የጥፋት ግን አንተን ከዛ መስመር አውጥቶ ክብር የሚመስል አለበት ገንዘብ የሚመስል አለበት ወንበር የሚመስል ያለ አይደል ትልልቅ ሰው የሚመስል አየው ግን ከእግዚአብሔር ያልሆነ ምረጥ በለው አለኝ እግዚአብሔር። ያገልግሎት መንገድ ምን ያገልግሎት ምን የክብር አንተ የምትሄድበት ያገልግሎት መንገድ ለየት ያለ ያገልግሎት መንገድ። አሜን። ለየት እስቲ ለየት ይባል እስቲ ለየት ያለ ያ ስለሆነ የተዘጋጀው ራሱ ለየት ያለ ነው የሚያስፈራ ግን ከእግዚአብሔር ያልሆነ የጥፋት እርግጠኛ ነህ? አዎ እርግጠኛ ነህ 100%። እስቲ እንደዚህ ይባል እስቲ ሄድ እዛ ጫፍ ላይ ሄድ ሩጥ ሩጥ ቶሎ በል ለየት ባለው ለየት ባለው የቅባት የቅባት የክብር የክብር መንገድ መንገድ ያገልግሎት ያገልግሎት መንገድ መንገድ እሄዳለሁ እሄዳለሁ ያባቶቼ አምላክ ያባቶቼ አምላክ ይረዳኛል ይረዳኛል። እየተራመድክና ዛቮ ክሮቶ ጃኒካ ቫሌሴ ብሮቶ ጆሎቮ ኮራባሳ ካያቫ ያባስ አምጣው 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 ባይዘው ቅባት ነው እሱ ላይ ያስተላልፈው ማጆሮ ሳጋቫ በኢየሱስም ሆነ እስቲ ዘርጉና ሆነ በለው እስቲ ዘመኑን ሁሉ በእግዚአብሔር ፍቅር አሰርየዋለሁ ሁሉ ነገር
ዘርሽን ልትቀይሪ ጊዜው ደርሷል። አሜን። ብድግ በይና አንበርከኝ። አሜን አሜን አሜን። እስቲ ቆይ ነይ ነይ ቆይ። በቃኝ በይ እስቲ። በቃኝ። ያስቸገረሽ ነው የከበደሽ ሁሉ ስብስብ አድርጊና እስቲ በቃኝ በይ እስቲ። በቃኝ። ይጅና ዛገብች። አሜን። አሌክሲል ቶቮራባስ መለከት ሲቀየርላ ያለ አሜን። ራማሃሊ ጋዳ አሜን። እስቲ የራሴን አስቀምጫለሁ በል። የራሴን አስቀምጫለሁ። የሰውንም አስቀምጫለሁ። የሰውንም አስቀምጫለሁ። የሰማዩን ይዛለሁ በል። የሰማዩን ይዛለሁ። ና ና ና ና ከባት ና ወደኔ በኢየሱስ ስም ጻት። አንድ ሰው አሜን ይበል እስቲ ባክ። ለምን ጮሃ አሜን አትልም? በእውነት እግዚአብሔር እኔ ማመልከ አለ ወይ ብለህ ቃል በቃል ያለህ እኔ አልከ ሽንት ቤት አልከሽ አለ ዛሬ አለ ወይ ብለህ ካለ ፍረድልኝ ማለት አለ። ለጌታ ክብራቸው ጮህ የኔ ጌታ አለ በሉ እስቲ የኔ ጌታ አለ። ያላ ካራ ሽንት ቤት ነው አልከሰ ሸመታ ሽንት ቤት ቻው ይወስድኩ አይልከስ። ዋናው ዓላማው ግን ነገርሽ እንዲተፋ ነው። ስፔሻሊ በቤተሰብ ጉዳይ ነገሮች ከፍተዋል። ማይት አይናቸው ያጎቴ ልጅ ገበር ፈርጋል ይድኩ። እስቲ አንድ ሰው ጮሆ እግዚአብሔር ጣልቃ ገባ ይበል እስቲ። እግዚአብሔር ጣልቃ ገባ። እስቲ ሁለት እጆቻችሁን ዘርጉ። ነገርሽ ተተፋ በሏት እስቲ። ነገርሽ ተተፋ። ድገሙት እስቲ። ነገርሽ ተተፋ። በኃይል በሉ እስቲ። ነገርሽ ተተፋ። በኃይል በሉላት እስቲ። ነገርሽ ተተፋ። በኃይል በሉላት እስቲ። ነገርሽ ተተፋ። እግዚአብሔር ምስክሬ እግዚአብሔር ነው። እኔም አየሁ ኢየሱስን ስለምትወጂ ነው ቸርች የመጣሽው። ወደ ውጭ ሁሉ ለመውጣት ሁኔታ ሁሉ እየከበደሽ ነው። የነገሮች ክብደት ጫፍ ላይ ደርሰው ከቤት መውጣት እያስጠላት ነው። ሳምንት ሙሉ አልወጣሁም። ስራ ማሪድኩ። እግዚአብሔር ጣልቃ ገባል። አሜን። በቃ ተነሽ እስቲ የኔ ጌታ ያያል በሉ እስቲ። የኔ ጌታ ያያል። እስቲ የወፈረ ነገር በይ እስቲ። የወፈረ ነገር። በጣም የወፈረ ነገር በይ እስቲ። በጣም የወፈረ ነገር መጣ እኮ በይ እስቲ። መጣ እኮ የጠበቁት ጌታ አረ ይሄ ነገር የሚሆነው በቅርብ ጊዜ እምቢ ብለሽ ጨክነሽ አላደርገውም ጌታዬን አስከብራለሁ ብለሽ አረክስም ብለሽ የጨከንሽበት ነው። ያን ውሳኔውን ጭካኔውን አየሁ አለ። እኔ ደግሞ አለ ልክሳት መጣሁ አለ። ይሄኔ አባት ይሄኔ ረዳት አንዴ ለጌታ ክብር በደንብ ነው እንጂ የሚያየው እግዚአብሔር የሚያየን የሚያይ ነብይ ማለት አሜን አሜን። ኦርዳ ባስካ ማለት ያ ያለ ኢየሱስ አንድ ሰው ያ ያለ ወንስ ያ ያለ አያ ኮራም በጣም ያ ይሁን ያንን ነገር አድርገው ቢሆን በተሳሳተም ያ ጨክና ግን አየ የሚያኮረው መጨከኗ ነው። አሜን። ባይዘውልሽ ከጥቅም ጋር ነው የመጣልሽ በክፍተትሽ ማለት ነው። በደካማው ጎን በክፍተት መጣና ምርጫ መጣልሽ። ከዛ ሲው አላደርገውም እምቢ አልሽ። ሚኒ አባባ ያ አባባ እውነት ነው እግዚአብሔር አለኝ እዛ ጋር ስለወሰንሽ አለኝ ስለጨከንሽ አለኝ እኔ ደግሞ ልክስሽ አለኝ። የወፈረ የሰባ ካሳ ይዞላት ጌታ መጣ። በኢየሱስ ስም አጸናው።
እንዳንጠበቅ እንደዚህ መልስ ያመጣል። አሜን። የዚህ ማደዳዎች ብድግ ብላችሁ ኑ ኑ ኑ ኑ ኑ ኑ ኤልች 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 አው አንሶት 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 ና ና ና ና ና አንሶት አንሶት በዚህ ሰው ላይ እግዚአብሔር ክብሬን አመጣለሁ አለ። ኃይሌን አመጣለሁ አለ። ኃይሌን አመጣለሁ አለ። የጨለማን ኃይል በሷ ፈርሳለሁ አለ። የክፋትን ኃይል በሷ ፈርሳለሁ አለ። ለብዙዎች መዳን አደርጋለሁ አለ። ፈውስ አደርጋለሁ አለ። አነጋጋሪ ሰው አደርጋለሁ አለ። ና ና ና ወደ ና ወደ ነ ና ና እኔ ነኝ እኔ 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 ማኩቫር ያባት የሚገርም ነው። የሚገርመን ልቀቀው ልቀቀው ጆን ሶፕሬ ካፌሪያ ሳሞ ይወላችሁ ዛሬ አምልጦት የመጣውን ዘንዶ የሚወጋበት ቅባት እየተሰጠው ነው ማለት ኃይል እየተሰጠው ነው ማየው ኃይል እየተሰጠው ነው ማየው ታቃላችሁ። የሚገርም ነው። ሶስት ትልልቅ እንድ ያለው ዘንዶ አመለጠኝ ብሎ ሲደነግጣ ያለው ሲደነግጣ ያለው ወይኔ አመለጠኝ ሲላ ያለው የዘንዶን ኃይል ከዘመኑ ላይ ሰብረዋለሁ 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 ሰብረዋለሁ። የዘንዶ ኃይል ይሰበራል። አደገኛ ክብር በዚህ ልጅ ላይ ይመጣል። ንከርምን ሶ እኔ ሶስት ትልልቅ እንድ ያለው ዘንዶ ነው ማየው አመለጠኝ ብሎ ሲደነግጣ ያለው አንዲ አመለጣ ሰው አመለጥኩ ይበልስ አንሶ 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 ና ና ና እኝ እኝ አቁሙት እንደምንም ብላችሁ ካዱቬ ኤለም በቃ እኮ ቀባት ወረደ ልቀቁት እስቲ በቃ እሺ እሺ ና ወደ እኔ ና ወደ እኔ ና ወደ እኔ ና ወደ እኔ ኦራ ቫጋታ ላቫጋዲያስ ኦራ ባጋቶና ማቼዲያስ ቁም እንደምንም ብለህ ቁም እስቲ ቁም ልቀቁት ዓለም እንዲህ ተጫውታበታለች ሰይጣን እንዲህ ተጫውቶበታል አሁን በተራው ደግሞ ሰይጣንን የሚጫወትበት ዘመን መጣ። እስቲ ሰዓቱ ደረሰ በሉስ ሰዓቱ ደረሰ ጊዜው ደረሰ በሉስ ደረሰ። የሚገርም ነው። ገና እጅ ስጭንለት ኃይለኛ ክብር መጥቶ ውስጡ ሲገባየው አሁን ዘንዶ በዘንዶ ነፍስ ሊጫወት ሰዓቱ ደረሰ። እኝ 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 ነኝ ና ና ና ወደ አንድ ሰው ጮሆ ቀባት ይበልስ ቀባት ዛሬ በልስ ዛሬ ጽዋው ሞላ በልስ ጽዋው ሞላ ጸልይልሃል ለኔ እኔ አንተን ሆሳና ላይ ልጆኔ አቁ 12 አመት ልጆኔ ገበያ ላይ ወንጌል ይዘ ሲትዞራ ኦራ ባሽ ካታራ ባራባ የዛሬ 12 አመት ገበያ ወንጌል ሲሰብክ ያየኸኝ ልጅ አሁንም እንደዚህ አድጎ ያው ወንጌል ሲሰራ ስታይ ደስ አይ በጣም በጣም ትላንትናም በመሰዊያ ዛሬም በመሰዊያ ይላል እግዚአብሔር 3 አይነት በሽታ ካንተው ስነቅሎ ሲያወጣ ያለ ስንታልኩ 3 አንደኛው ሱካር ሁለተኛው ደም ግፊት እሺ ሶስተኛ ምግብ ይበላለው ማታ በቃ ሰላም አላገኝ ልክ እኔ ለሱ ስጸልይ 15 ሰዎች ኢሚዲየትሊ ፈውስ ስጋቸው ውስጥ ይገባል ምን ነበር የሚያመ አሁን በቃ ምንም የለም ይሄ ነበር የሚያመ አዎ ይያም ወከቢንና ጠጓራይ ነበር አብየ በጣም ያከሰይ ነበር ስጋ አሁን የለም ውጣ ወደ ወንበሩ ላይ ቻው በልና ወደ ላይ ቻው ቻው እግዚአብሔር መስከረኝ ነማዩ ኢየሱስን ስለምትወጂ ነው ቸርች አመጣሽው ወደ ውጭ ሁሉ ለማውጣት ሁኔታ ሁሉ እየከበደሽ ነው የነገሮች ክብደት ጫፍ ላይ ደርሰው ደርሰው ከቤት መውጣት ያስጠላል ታምንት ሙሉ አለጣ ፍራማሪኩ አረክስም ብለሽ ጨከች
ያን ውሳኔ ጭካኔ እኔ ደግሞ አለ ለከሳት መጣው አለ ጌታ ይሄን አባት ይሄን ልጅ አንዴ ለጌታ ገንዘብ አያለ ቀባትም ይዞ የቆመ መላእክ አለ ምረጥ ብለው ይለኛል ጌታ በእናንተ ቤተሰብ ውስጥ ያለው መንፈስ መግደል የሚፈልገው አንተን ነው አንተ ራሱ ሳታቅ እጅ እየሰጠ በቃ ለሞት ነው እንዴ ለሞት ነው እንዴ አሁን የሚፈልገው ዋናው ችግር ፈጣሪው እሱ ነው እሱን ሊገለው ነው የሚፈልገው ድንገት ድንገት የሚገደል መንፈስ አለና በእናንተ ቤተሰብ ውስጥ የእናቴ ዘሩት እንደዛ ነው አንቺን ደግሞ የሚያስቸግርሽ ጭንገፋ መንፈስ አለ ከሪሌሽን ጋር በተገናኘ የተበላሸ ነገር አያለው አንድ አይደል ሁለቴ ሶስት ጊዜ ይጨነግፈብሻል በተለይ አንደኛው የተበላሸው ሪሌሽን ሁሉ ሰው አውቆ ቤተሰብ ጋር ደርሶ የሚባሉት ነገሮች ሁሉ ሆነው በጣም የሚያስጠላ ስብራት ነው ማየው ከዚህ የተነሳ በቤተሰብም በጓደኞችሽም በምን ሁሌ ተሸማቀቀ ያለሽ